ሰላም ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦቼ ሁሉ ሰላም ነው። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሰን አደረሳችሁ እላለሁ። በዓልን እንዴት እያከበራችሁ ነው? እንግዲህ ያው እኛ ከዚህ በፊት እያከበርን የነበረበት ወይ አለ አይደለ? ስለዚህ እኛ ጋር ለምሳሌ እኔ ቤተሰቦቼ ጋር ሳሳልፍ በጣም ደስ የሚል ነበር። ጅራፍ አጮህ የሚባል ነገር ነበር እና እንዲሁም ደግሞ በጣም ጥሬ ጣዳን ውጭ ላይ ነበር። እንዴት ነበር እናንተ ጋር የምታውቁት? ማለት ያው ንፍሮ ነው ማለት ይቀቀላል ውጭ ላይ ምናምን። ከዛ በቃ ቡና ይፈላል፣ በግ ምናምን ይታረድበት ቦታም አለ፣ በግ ይታረዳል፣ ቂጣ ምናምን ይጋገራል ምናምን ደስ ይላል። ወንድ ልጅ ደግሞ ህፃናቶች ምናምን ደግሞ ጅራፍ ያጮሃሉ። ደስ ይላል በጣም በዓሉ። ልደታ በጣም ደስ የሚልና እንኳን ለልደታ በዓል በሰላም አደረሳችሁ። እኛ ጋር እንደዚህ ነበር የሚከበረው። እንግዲህ ኦኬ። በነገራችን ላይ እንኳን አደረሳችሁ አልሻቸው፣ ሰላምም አላልሻቸው። አንተ ነህ ጥያቄ ጠየቅከኝ፣ ቀጥታ ወደ መልስ ገባኝ። ከዛ ውጭ ደግሞ ማለት ነው በዚህ አጋጣሚ ረስተሽው ሊሆን ይችላል ወይም ደግሞ ላስታውስሽ እስኪ እኛ አካባቢ ያለ በዓል እኔና አባዬ ትንሽ እንራራቃለን። የተወሰነ በፍቅር ነው የተቀራረብነው፣ በስራ ነው የተገናኘነው እና የተወሰነ ርቀት አለ እና እኛ ጋር ለምሳሌ ድሮ ልጅ ሆኜ የማስታውሰው ነገር ምንድነው፣ ጥሬ ተጠርቶ ተበልቶ በበነገው ጠዋት ላይ ትምህርት ቤት ስንሄድ ለምሳሌ 4ኛ 5ኛ ክላሱንና ትምህርት ቤት ስንሄድ መንገድ ላይ ጥሬ ተደፍቶ እናገኝ ነበር። ያንን ነገር ግን አስተውለሽ ታውቂያለሽ? አዎ አለ፣ ግን ለምን እንደሆነ ምን እንደሆነ ምናምን ግን አላውቅም። እና ጥሬ ራሱ ውጭ ላይ ንፍሯውን ውጭ ላይ ነው የሚቀቀለው፣ ወደ ቤት አይገባ ምናምን እንዳለ ድሮ እናቶች እና ለምንድን እንደሆነ ራሱ አላውቅም። ወደፊት ማለት ለምንድን ነው ወደ ቤት የማይገባው? በቃ ደጅ ላይ ውጭ ላይ ነው በቃ ቡናው ምኑም ደጅ ነው። ጥሬ መትረፍ የለበትም። በቃ ከተረፈም ወደ ቤት አይገባም። ግን እንደዛ ይላሉ እናቶች እና ለምን እንደሆነ ምናምን ግን አላውቅም። እስኪ እጠይቃለሁ፣ ሁሌ እንደውም እጠይቃለሁ እላለሁ። ግን እና እንደዚህ የለም እናንተ ጋር ወደ ቤት አይገባም? እኛ ጋር ቤት አይገባም ምናምን፣ ጠለው ራሱ ውጭ ላይ ነው የሚያድረው ሁሉም ነገር። በዚህ አጋጣሚ እናንተ ጋር እንዴት ነው እስኪ ኮሜንት ላይ ጻፉልን። ከዛ ውጭ እኛን የምታበረታቱ ልጆች ኮሜንት አድርጉልን፣ ሼር አድርጉልን። እንዲሁም ደግሞ ሁላችሁም አዲሶችም ሰብስክራይብ አድርጉን። ነገ ከነገ በኋላ ብዙ ነገሮችን እንሰራለን ብለን እናስባለን። እንግዲህ ያው በድጋሚ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አለ። በነገራችን ላይ 2 የልደት በዓል ነው ታውቂያለሽ? የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እና የእመቤታችን የጌታችን የኢየሱስ ክርስቶስ የልደት በዓል ታኅሳስ 29 ይከበራል። የእመቤታችን የቅድስት ድንግል ማርያም ልደቷ ደግሞ ግንቦት 1። ደስ ይላል በጣም ለመናገር እና በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓሉ የሰላም የፍቅር የደስታ የመተሳሰብ ያድርግልን ብዬ እላለሁ። አንቺ የምታያቸው ነገሮች ካሉ? እንደዛ ነው በቃ ሀገር ውስጥም ከሀገር ውጭ እንዳላችሁ ለእመቤታችን ለቅድስት ድንግል ማርያም የልደት በዓል እንኳን አደረሳችሁ፣ እንኳን አደረሰን ነው የሚለው። ለክርስትና እምነት ተከታይ ለኦርቶዶክስ እምነት ተከታይ በሙሉ እሺ፣ እናመሰግናለን። መልካም በዓል ይሁንላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቴንኪው። መልካም በዓል